ሰላም ጠናስጥልኝ ውድ አርትስ ኦንላይን ቤተሰቦች የለተ አርብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል ተከታተሉን በአንድ ህጋዊ መሬት ላይ ሁለት ካርታ የሰጡ መሐንዲሶችና የኮንስትራክሽን ባለሙያዎች በስራትና በገንዘብ ተቀጡ ያዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ከፍተኛ ባለሙያ የሆኑት ኢንስፔክተር ወርቀነሽ ጋልሜቻ ለኢዚያ እንደገለጹት ሙያተኞቹ በአቋራጭ ለመበልጸግ በአንድ ህጋዊ ዞታ ላይ ሁለት ካርታ ከመስጠት ባለፈ ጉቦ ሲቀበሉ እንደተደረሰባቸው ተናግረዋል በዚሁ መሰረት ወንጀል ፈጻሚዎቹ በህዳር ወር 2013 ዓ.ም በፖሊስ ቁጥጥር ስር ውለው ጉዳያቸው ሲጣራ መቆየቱን ያብራሩት ያዳማ ልዩ ዞን አቃቢ ህግ በሰውና በሰነድ ማስረጃው ሲያጣራ የቆየውን ጉዳይ መዝገቡን ለአዳማ ልዩ ዞን ከፍተኛ ፍርድ ቤት መላኩን ኢንስፔክተር ወርቀነሽ ገልጸዋል ግለሰቦቹ የቀረበባቸውን ክስ መከላከል ባለመቻላቸውና ጥፋተኛ ሆኖ በመገኘታቸው ያዳማ ልዩ ዞን ከፍተኛ ፍርድ ቤት እያንዳንዳቸው ከ6 ወር እስከ 9 አመት በሚደርስ እስራትና በገንዘብ መቀጮ እንዲቀጡ ወስኖባቸዋል። በ32ኛው የቶክዮ ኦሎምፒክ ኢትዮጵያውያን አትሌቶች የሚካፈሉበት የአትሌቲክስ ውድድሮች ለሊት ላይ ተጀምሯል። በ3000 ሜትር መሰናክል ማጣሪያ ውድድር ላይ ኢትዮጵያ በ3 አትሌቶች የተወከለች ሲሆን ሁለት ተወዳዳሪዎችን ወደ ቀጣይ ዙር አሳልፋለች። ለሜቻ ግርማ በተፎካከረበት ምድብ በ8 ደቂቃ ከ9 ሰከንድ ከ83 ማይክሮ ሰከንድ በሆነ ጊዜ አንደኛ በመውጣት ማጣሪያውን ማለፍ የቻለ አትሌት ሆኗል። ሌላኛው አትሌት ጌትነት ዋለ በመድቡ 8 ደቂቃ ከ12 ሰከንድ ከ55 ማይክሮ ሰከንድ ሁለተኛ ደረጃን በመያዝ ማጣሪያውን አልፏል። ሶስተኛ ተፎካካሪ ታደሰ ታከለ ግን በ8 ደቂቃ ከ24 ሰከንድ ከ69 ማይክሮ ሰከንድ በሆነ ሰዓት ውድድሩን 8ኛ ደረጃን ይዞ በማጠናቀቁ ማጣሪያውን ሳይልፍ ቀርቷል። በዚህም መሰረት ማጣሪያውን ያለፉት ለሜቻና ጌትነት በመጪው ሰኞ ለሜዳሊያ ድል ይፎካከራሉ። ሌላኛው ኢትዮጵያውያን የተሳተፉበት የ800 ሜትር ሴቶች የመጀመሪያ ዙር ማጣሪያ ሲሆን ሀብታም አለሙ በመድቧ በ2 ደቂቃ ከ1 ሰከንድ ከ20 ማይክሮ ሰከንድ በሆነ ሰዓት ሁለተኛ በመውጣት ነገ ወደሚደረገው የግማሽ ፍጻሜ ማጣሪያ አልፋለች። የምድቡ ሌላኛው ተወዳዳሪ ነጻነት ደስታ ግን አራተኛ ሆና በማጣናቀቋ ማጣሪያውን ማለፍ ሳትችል ቀርታለች። ሶስተኛው ተወዳዳሪ ወርቁ ሀጌታቸው ደግሞ ከውድድሩ አስቀድሞ ማድረግ የነበረባትን ያበረታች መዳኔት ምርመራ ባለማከናወኗ ምክንያት ሳትካፈል ቀርታለች። ዛሬ ከሰዓት ደግሞ ኢትዮጵያ በ8000 ሴቶች ማጣሪያ በሰንበሬ ተፈሪ እጅጋየው ታዬና ጉዳፍ ጸጋይ ስትወከል በ10000 ሜትር ወንዶች የፍጻሜ ውድድር ላይ ለሜዳሊያ በሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ትወዳደራለች። ለ15 አመታት እይታቸውን ካጡ በኋላ የዳኑት ወይዘሮ ሲመራኝ የነበረውን ውሻዬን በአይኔ ስላየሁት ደስ ብሎኛል አሉ። በአሜሪካ ኮሎራዶ ግዛት ኗሪ ሆኑት የ59 አመቷ ኮኒ ፓርክ ከ15 አመት በፊት ግላኮማ የተባለው በሽታ አይናቸው እንዳጠቃው በሐኪም ስለተነገራቸው በሕክምና ተስፋ ቆርጠው ቤት ተቀምጠው ነበር። በድንገት ግን ህይወታቸውን የቀየረ አጋጣሚ ተፈጠረና በተደረገላቸው ቀዶ ሕክምና እይታቸው ሙሉ በሙሉ ተመልሶላቸዋል ነው የተባለው። በቀዶ ሕክምና እይታቸውን የመለሱላቸው ሐኪሞች የኮኒ ህመም በቀላሉ የሚድን እንደነበር ማረጋገጣቸውን ጉድ ኒውስ ኔትወርክ በዘገባው አስነብቧል። ኮኒ ከሕክምናው በኋላ በሰጡት አስተያየት ከሁሉም በላይ ያስደሰተኝ ነገር የልጅ ልጆቼንና መንገድ የሚመራኝን ውሻዬን በአይኔ ማየቴ ነው ብለዋል። በወቅቱ ማየት በተሳነኝ ጊዜ እንዴት ዘንግዤ መንቀሳቀስ እንዳለብኝ እንኳን ይጨንቀኝ ነበር የሚሉት ኮኒ አሁን ግን ሁሉም የመከራ ጊዜ አልፏል ብለዋል። ወይዘሮዋ ከቀዶ ሕክምናው በኋላ ከአይናቸው ላይ ተጠቀለለው ፋሻ ሲገለጥ ለመጀመሪያ ጊዜ የምትረዳኝ ነርስ ያን ሽፋሽፍት ማየታቸውንና በደስታ ማልቀሳቸውንም ተናግሯል። ውድ አርትስ ኦንላይን ቤተሰቦች ያዝንላችሁ ዜናዎቻችን ይህን ይመስሉ ነበር። መልካም ቀን።